ናሁ ቲቪ በዩቲዩብ ቻናል ፕሮግራማችንን ይወዷቸዋልና ላይክ ለማድረግ ጥብቅ ቤተሰባችን ለመሆን ሰብስክራይብ ምትሏን በተለመጫን ጊዜው አሁን ነው። አንድ ጊዜ ነበሩ የኤርትራ ተወላጆችም ነበሩ መጀመሪያው አካባቢ ላይ እና ኢሃፓም የኤርትራ መገንጠል ይደግፍ ነበር የሚል ነገር ነበር። ግን የድርጅታችሁ ስም የኢትዮጵያ ህዝቦች አብዮታዊ ፓርቲ ነው። ኢትዮጵያ ያላችሁ እንዴት የኤርትራ መገንጠል ትደግፉ ነበር ይዛኔ? ኢሃፓ የኤርትራን መገንጠል ለአንዲት ደቂቃ ለአንዲት ሰኮንድ ደግፎ ያውቅ? ኤርትራን መገንጠል ደገፉ ብሎ ሚከሱን ያ ንድፈ ሐሳባዊ ያቀራረቡ ዘራይት የራስን እድል በራስ የወሰን መብት እስከ መገንጠል የሚል ስለነበረው ያ ዲሞክራሲያዊ በተለይም ሶሻሊስታዊ አቀራረብ ስለነበረ ያኔ ደግሞ ኢሃፓ ማርክስ ሌኒኒስት ነው የሚለው ከሪዮት ዓለሙ ጋራ ፓርት አንድ ፓርሰል አንዱ ክፍል የነበረ አስተሳሰብ ነው። ግን ወደ ተግባር ሲመጣ መጀመሪያ የኤርትራ ጥያቄ የግዛት ጥያቄ ነው እወቁልን ብሎ ኢሃፓን የጠየቁት የኤርትራ ግንባሮች ናቸው። አይ ኤርትራ የኢትዮጵያ አካል ናት። ኢትዮጵያ ኤርትራን ኮሎናይዝ አርጋ አታውቅም። ኮሎናይዝ ያደረገቻት ጣሊያን ናት። የኢትዮጵያማ አካል ስለሆነች ኢትዮጵያ እንድትመለስ ነበር የምትታገለው። ኢትዮጵያ የሚባለው አካል በርከት ያሉ ኤርትሪያኖችንም የሚያቅፍ ህዝብ ነው። ህዝብ አንዱን ክፍሉን አንዱ ሌላው ወገን ኮሎናይዝ ያደረገው። ለምሳሌ እንውሰድ ቢሌኖች የአገው ህዝብ ቅርንጫፍ ናቸው፣ ግን ኤርትራ ውስጥ ነው ያሉት። ቁናማዎች ከፊሉ ኢትዮጵያ ውስጥ አሁን ህዝባዊ ወያኔ ሓርነት ትግራይ የኔ ነው የሚለው ወልቃይት ውስጥ፣ ከፊሉ ደግሞ ኤርትራ ውስጥ የሚኖሩ ናቸው። የቁናማ ብሔረሰብ ከፊሉ እዛ ከሆነ ወዲህ ወገን ያለው የወዲያ ወገን ያለውን ኮሎናይዝ አደረገው ማለት እኮ ነው። ከዛ ዝቅ ስንል ደግሞ ትግርኛ ተናጋሪው ጋር እንደርሳለን። ትግርኛ ተናጋሪው ወዲያ ከተከዜ ማዶ የኖረውና ከተገዞ ማዶ ወዲህ የኖረው ታሪካዊ አንድነት የነበረው ህዝብ ነው። ከመቀሌ እየሄዱ ናቸው አስመራን የቆረቆሩትና ገዢ የነበሩ ሰዎች በሙሉ በታሪክ እና አንዱ ክፍል ሌላውን ክፍል የአንድ ህዝብ አካል የሆነውን ኮሎናይዝ አያደርግም። ይሄንን በጥሞና ከነሱ ጋር አስረድተን በፍጹም ኤርትራ ቅኝ ግዛት አይደለችም፣ የኤርትራ ውስጥ ያለው ጥያቄ በዴሞክራሲ ጥያቄ ክልል ያለ የብሔር ብሔረሰቦች ጥያቄ ነው። የጥንድ ብሔረሰቦች ማለት ይቻላል፣ ብዙ ብሔረሰቦች ኤርትራ ውስጥ ስላሉ እንጂ በምንም ተአምር በምንም ጊዜ ኢሃፓ አንደኛ ቅኝ ግዛት ጥያቄ አይደለም፣ ሁለተኛ መገንጠልን ደግፎ አያውቅም።